እሺ ተመልካቾች ናችሁ ይህ የኢኮኖሚ ጉዳይ ያነሳን የምናወራበት የዩቲዩብ ቻናል ነው ቻናሉ ላይክ ሰብስክራይብ እንድታደርጉ ጋብዛችኋለሁ እኔ ዋሲሁን በላይ ነኝ ዛሬም እንደተለመደው አንድ የኢኮኖሚ ሀሳብ እዤላችሁ መጥቻለሁ ሀሳቡ ምንድን ነው ከዚህ ቀደም የቪዚቢሊቲ ስተዲ ወይም ደግሞ የአንድ ቢዝነስ ወይም ደግሞ የአንድ ፕሮጀክት አዋጭነት ሁኔታ እንዴት እንደሚጠና እንዴት እንደሚረጋገጥ አንድ ቪዲዮ ሰርችላችሁ ነበረ እና በምሳሌም የከብቶች ማድለብ እና መኖ ላይ ከዚህ ቀደም የተዘጋጀ የቪዚቢሊቲ ስተዲ ወይም ደግሞ የአዋጭነት ጥናት አቅርቤላችሁ ነበር ብዙዎቻችሁ ቀጥሎ የጠየቃችሁኝ ጥያቄ ምንድን ነው የቪዚቢሊቲ ስተዲ ወይም ደግሞ የአዋጭነት ጥናት ከቢዝነስ ፕላን ጋር ምን ልዩነት አለው ተመሳሳይ ናቸው ወይስ ልዩነት አለው የሚል ጥያቄም ልካችሁ ነበር በተወሰነ መልኩ በቢዝነስ ፕላን ና በቪዚቢሊቲ ስተዲ መካከል ያለውን ልዩነት አቅርቤላችኋለሁ በመሰረታ ልዩነቱ ምንድ ነው ቪዚቢሊቲ ስተዲ ማለት ወይ ደግሞ የአዋጭነት ጥናት ማለት በጥቅሉ ያ ቢዝነስ እዛ ኢኮኖሚ ላይ ያዋጣሉ ያዋጣሙ ያ ፕሮጀክት ያዋጣሉ ከብዙ ፐርስፔክቲቭ አንጻር ከኢኮኖሚ ፖሊሲ አንጻር ከገበያ አንጻር ከአቅርቦት አንጻር ከቦታ አንጻር ከሽያጭና ከገበያ አንጻር ደግሞ የቪዚቢሊቲ ደግሞ አፕራይዛል የሚባሉ ደግሞ ቴስቶች አሉ በኔት ፕሬዘንት ቫሉ በኢንተርናል ኦፍ ሪተርን በፔባክ ፔሪዱ በኮስት ቤኔፊት ሬሽ በዚህ በሙሉ ተሰልቶ ያ ሊሰራ የታሰበው ቢዝነስ ወይም ፕሮጀክት ከኢኮኖሚ አንጻር ኢኮኖሚ ቪዚቢሊቲ አለው ወይ ከማህበራዊ አንጻር የሶሻል ቪዚቢሊቲ አለው ወይ ከአካባቢ አንጻር ኢንቫይሮንመንታል ኢምፓክት የለውም ወይ የሚለው ታይቶ ያ ፕሮጀክት ያዋጣ አያዋጣም ወይ ተብሎ የሚሰራበት ነው ቪዚቢሊቲ ስተዲ ማለት የቢዝነስ ፕላን ማለት ደግሞ ማለት ምን ማለት ነው ቪዚቢሊቲ ስተዲ ከተሰራ በኋላ የሚሰራ ፕላን ማለት ነው በጣም በአጭሩ በጣም ስፔሲፊክ በተደረገ መልኩ የሚሰራ መሆኑን የቢዝነስ ፕላን አቅርቤላቸዋሉ ግን የቢዝነስ ፕላን ቪዚቢሊቲ ስተዲ ከመሰራቱ በፊት ሊሰራ አይችልም መጀመሪያ ቢዝነሱ ማዋጣቱ ከታወቀ በኋላ ነው ወደ ኦፕሬሽን ወደ ተግባር እንዴት መለወጥ እንዳለበት በቢዝነስ ፕላናችሁ ማሳየት የምትችሉት ስለዚህ እሱን አቅርቤላችኋለሁ ከዛ ደግሞ ብዙዎቻችሁ ቀጥሎ ደግሞ የላካችሁልኝ ምንድን ነው እሺ የቢዝነስ ፕላን አንድ ሳምፕል መመልከት እንፈልጋለን ደግሞ የሚል ልካችሁልኛል በጣም በርካታ ሰዎች ደውላችሁልኛል በኢሜይልም ልካችሁልኛል ኢትዮጵያ ኢኮኖሚስት ቪው የፌስቡክም ቴሌግራም ላይ ልካችሁልኛል ቴክስትም አድርጋችሁልኛል። ስለዚህ ብዙ ሰዎች የቢዝነስ ፕላን መስራት እንደምትፈልጉ ተሰምቶኛል ከጥያቄዎቻችሁ ተነስተን ምክንያቱም ቪዚቢሊቲ ስተዲ በጣም ትልቅ ነው ትልቅ ነው ኦፍኮርስ ልምድም በጣም ይጠይቅ ነው ቪዚብሊቲ ስተዲም የቢዝነስ ፕላንም በትምህርት ቤት እንደዚህ በጣም ሙሉ በሆነ መልኩ የሚሰጡ እንደ ኮርስ የሚሰጡ አይደሉም ይታወቃል። የቪዚቢሊቲ ስተዲ ይጠናል ፕሮጀክቶች ልሰሩ ትችላላችሁ አሳመንቶች ልሰሩ ትችላላችሁ ፈተናዎች ላይ ልትቀርቡ ትችላላችሁ ግን በጣም ኮምፕረንሲቭ በሆነ መልኩ ጥቅል ሁሉንም ገላጭ በሆነ መልኩ ለማዘጋጀት ትንሽ ያስቸግራልና በቂ ያለመሆን ልምዳ አለው ስለዚህ ዛሬ በጣም በቀላሉ የቢዝነስ ፕላን እንዴት ማዘጋጀት እንደምትችሉ ይዤላችሁ በጥቻለሁ በቀላሉ እኔ አሁን እናንተ በጣም ብዙ ሰዎች ስለጠየቁኝ በቀላሉ ሁለት ሰዓት ባልሞላው ውስጥ ነው የጻፍኩላችሁ በአራት ገጽ ውስጥ ቢዝነስ ፕላናችሁን እንዴት ማዘጋጀት እንደምችሉ አዘጋጅችላችሁ በጣም ጠባብ ነው አንዳንዴ እስከ ሁለት ገጽም ቪቢቲ የፕሮጀክት የቢዝነስ ፕላን ሊሰራ ይችላል በአስር ገጽም ልሰሩ ትችላላችሁ ዲቴሎች ከጨመራችሁበት እንደዛ ሊሆን ይችላል ግን በጣም በኮንቴንት ደረጃ የቢዝነስ ፕላን መያዝ አለበት የሚባሉትን ፖይንቶች ይዤላችሁ መጥቻ አለው ዋና የሚባሉት ኮንቴንቶች አሉ የቢዝነስ ፕላን ስሰሩ ለምሳሌ ኤክስኪቲቭ ሰመሪ ልታስቀምጡለት ትችላላችሁ ኢንትሮዳክሽን ሊጻፍለት ይችላል ባክግራውንድ ሊጻፍለት ይችላል ልሰሩ ላሰባችሁ ቢዝነስ የገበያ ሁኔታ ምን ይመስላል ማርኬት አናሊሲስ ትንሽ ልጽፉለት ትችላላችሁ በአካባቢ ላይ የማርኬት ኮምፒቲሽኑ ምን ይመስላል እሱን ልጽፉ ትችላላችሁ ከዛ ደግሞ የፋይናንሻል አናሊሲሱ ምን ይመስላል ገንዘቡ ኬት ይመጣል ምንድ ነው የምትሰሩት በምን ያህል ነው የምትሸጡት ደግሞ የኮስት ቤኒፊት ሬሾ ምን ይመስላል እሱን እሱ ልሰሩ ትችላላችሁ ከዛ ሪፈረንስ አስቀምጣችሁ መውጣት ነው በጣም የማያስቸግሩ ቴምፕሌቶችን ተጠቅማችሁ መስራት ትችላላችሁ ግን እኔ እኔ አቀርብላችሁ ኤግዛምፕል ነው ትክክለኛ ማለት አይደለም ኤግዛምፕል ነው ማስቀምጥላችሁ እናንተ ለመስራት ላሰፋችሁት የቢዝነስ ፕላን ይሄንን እንደ መግቢያ አርጋችሁ መጠቀም ትችላላችሁ እንደ ምሳሌ አርጋችሁ መጠቀም ትችላላችሁ ግን አንድ ትንሽ የቢዝነስ ፕላን ሚይዞ ሙሉ ኮንቴንት አድርጌ አዘጋጅ ያዘጋጀውላችሁ ምንድን ነው ለምሳሌ የቢዝነስ ፕላን ቡና ኤግዛምፕል ነው የጀበና ቡና ለመስራት የተዘጋጀ የቢዝነስ ፕላን ነው ያዘጋጀውላችሁ ለምሳሌ ስትሰሩት ከቨር ሊኖር ይገባል በቃ የቢዝነስ ፕላን ነው ከዛ ደግሞ ምንድነው የምትሰሩት የሚለው መግለጽ አለበት የጀበና ቡና መሸጥ ብይላቸዋለ ታይቱሩ የምትመለከቱት ማለት ከዛ ደግሞ የምትሰሩት ቢዝነስ ስያሜ ያስፈልገዋል ስለዚህ እኔ የጀበና ቡና መሸጥ ለሚለው ስያሜ ምርጥ ቡና ወይም ደግሞ ምርጥ የጀበና ቡና የሚል ስያሜ ሰጥቸዋለሁ ከዛ አድራሻው ደግሞ መታወቅ አለበት የት አካባቢ ነው የምትሰሩት ለምሳሌ አንዱን ቦታ መረኩ ዝም ሜክሲኮ ምናልባት ቤታ የሚባል ህንፃ ቢኖር ግራውንድ ፍሎር ላይ ነው ቢዝነሱ የሚከናወነው ስለዚህ የቢዝነስ ፕላን ስለሆነ ቢዝነስ ፕላን መሆኑን ማሳወቅ አለባችሁ ስለዚህ የሚሰራው ቢዝነስ ምንድን ነው የምትለዋን ጠቀስ አርጋችሁ ታልፋላችሁ አድራሻው እናንተ ልሰሩ ያሰባችሁበት ቦታ ቪዚቢሊቲ ስተዲ ከሆነ ስፔሲፊክ ቦታ ላይኖረው ይችላል ለምሳሌ አዲስ አበባ ተብሎ ሊሰራ ይችላል ጠቅላላ ሊሆን ይችላል ግን እዚህ ላይ አድራሻው ስፔሲፊክ አድራሻ ስለሚያስፈልገው ትጽፋላችሁ ለምሳሌ እናንተ ምሰሩት ለሆነ ቦታ ሰሚሽን ከሆነ አድራሻው መጻፍ አለባችሁ ስልክ ቁጥራችሁን በሙሉ የት ዓመተ ምህረት ላይ ነው እሱ ትሰራላችሁ ከዛ ኤክስኪቲቭ ሰመሪ ያስፈልገዋል ቢዝነሱ ምን ማለት ነው እንደ አብስትራክት ብላችሁ ቁጠሩት ከሰራችሁ በኋላ የተወሰነች ሰመሪ ትሰሩለታላችሁ ምን ምን የሚይዝ ይሄ ቢዝነስ ፕላን የተዘጋጀው ሜክሲኮ አካባቢ ላይ እዚህ ህንፃ ላይ እዚህ ፍሎር ላይ የሚሰራ ቢዝነስ ነው ብለን ከፍተነዋል ብዬ ሰርችላችኋል ስሙ ምንድን ነው ምርጥ የጀበና ቡና ማዘጋጀት ይባላል ከዛ ስሙ የመጣው ለምንድን ነው ምርጥ የሚለው ስም ብዙ ሰዎችን ሊሰባቸው ይችላል ሁሌም ቢዝነስ ስትጽፉ ስትሰሩ ስም እንኳን ካወጣችሁ ስሙን ያወጣችሁበትን ምክንያት ማስቀመጥ አለባችሁ የት ቦታ እንደሚሰራ ማስቀመጥ አለባችሁ እቺ ዲቴል ሰመሪው እንዲይዝ ማድረግ በጣም ተገቢ ነው ስሙ ለምን እንደተሰየመ ሰዎች ምርጥ ለሚባል ነገር ስለሚጓጉ ነው አስቀምጫለሁ የሆነ ባታ የሚባል ሞል እንኳን ቢኖር በመሀል ከተማ ላይ ያለ ስለሆነ በጣም በርካታ የሰዎች ዝውውር ስላለበት እዛ አካባቢ ላይ ቢዝነሱን መስራት ፈልግ ለምን መረከው ቦታውን ለሚለው መልስ መስጠት አለባት ቢዝነሳችሁ ለምን ያህል ሰዎች የስራ እድል ይፈጥራል ከሰራችሁ በኋላ የምትመልሱት መልስ ነው የጀበና ቡና የሚሰራው ጠባብ ቦታ ላይ ስለሆነ አንድ ሁለት ሰዎች እንኳን ቢሰሩበት ካፒታሉ ስንት ነው መቶ ሺ መቶ ሺ መቶ ሺ ብር ካፒታል ይጠይቃል ምክንያቱም ከታች ዝርዝር አለው ለመቶ ብር ካፒታሉ ለምን ያስፈልጋል የሶስት ወር የቦታ ኪራይ ቢከፈል የፕላስቲክ ወንበሮች ቢገዙ ረከቦት ጀበና ማንደጃ ትንሽ የጠረጴዛ ሌሎች ቡና ስኳር ና ቢገዛ የሚለውን ወጪ መሰረት ተደርጎ መቶ ሺህ ቢፈጅ ስለዚህ እታች ሳሰላው ከፋይናንስ አንጻር አዋጪ ነው ይሄ ቢዝነስ ብዬ ትጀምራላችሁ እታች ከሰራችሁ በኋላ የሚመጣ ሰመሪ ነው ይሄ ግን ሁሉ ጊዜም የቢዝነስ ፕላን ስሰሩ ኤክስኪቲቭ ሰመሪ ሊኖሩ ይገባል እንደ መግቢያ ብላችሁ ቁጠሩት ወይም ደግሞ እንደ አብስትራክት ብላችሁ ቁጠሩት የሰራውላችሁ ቪዚቢሊቲ ስተዲ ላይ የምታስታውሱ ከነበረ ኤክስኪቲቭ ሰመሪ ነበረው ቢዝነሱ ኔት ፕሬዘንት ቫሉ የዚን ያልነው ካፒታሉ የዚን ያልነው የብድሩ የዚን ያልነው ወለዱ የዚን ያልነው ይሄን ነው የሚሸጠው ይሄን ነው የሚከፍለው ብዬ አዘጋጅችላቸው ታስታውሳላችሁ ከዛሬ ከአስር ቀን በፊት የሰራውላችሁ ቪዲዮ ላይ ወይም ደግሞ ቴሌግራም ዘኢትዮጵያ ኢኮኖሚስ ቲቪ ላይ ሰነዱን ቁጭ አድርጌዋል በፒዲፍ አስቀምጫለሁ ደግሞ ይኛውን እችንም አራት ገጽ አስቀምጥላችኋለሁ ተመልካቾች ከዛ ቀጥለው ስለ ቢዝነሱ መግቢያ ባክግራውንድ እና ሂስትሪ ትሰጣላችሁ እንደዚህ የምታደርጉት ለምመስላችሁ መጀመሪያ ቢዝነሱ የምትሰሩት ለምሳሌ የጀበና ቡና ከሆነ ከዚህ ቀደም ተሰሩ ነበር ወይ የሚል ሂስትሪ ካለው ትጨምሩበታላችሁ ከዚህ ቀደም የምትሰሩ ቢዝነስ ከነበረና እሱኑ ቢዝነስ የሆነ ቦታ ለመክፈት ከሆነ የምታስቡ ተጨማሪነት ልምድ እንዳላችሁ አዲስ ከሆነ ግን ይሄ ቢዝነስ አዲስ ነው ቢዝነሱ አዲስና ከዚህ ቀደም ምንም ልምድ በሌላችሁ ሰዎች ይሰራል ብላችሁ ትጀምራላችሁ እንደዛ ብዬን የጀመርኩላችሁ ከመቼ ጀምሮ ይጀምራል በቃ ከየካትት የሚቀጥለው ወር ጀምሮ አንድ ጀምሮ ወደ ስራ ይገባል አ ሜክሲኮ በጣም ብዙ ሰዎች የሚበዙበት ነው ስለዚህ ስለ ህንፃው ትንሽ ነገር ትናገራላችሁ ህንፃው የግራውንድ ፍሎር ላይ ሶስት ወለሎች አሉት እዛ ሶስት ወለሎች ላይ ሱቆች አሉ ባንክ ቤቶች አሉ በጣም በርካታ የሰዎች ምልልሳለ ስለዚህ ሸማች ይመጣል የባንክ ደንበኛ ይመጣል እሱን መሰረት ተደርጎ ቡና ሸጣለው ብዬ አስባለሁ ብላችሁ ታስቀምጣላችሁ ለፕሮዳክታችሁ ዲስክሪፕሽን ትሰጣላችሁ የአገልግሎቱ ወይ ደግሞ የምርቱ መገለጫ ምንድን ነው የምርቱ መገለጫ ምን እንደሆነ ታቀርባላችሁ ስለዚህ በዚህ ቢዝነስ ላይ ቡናን በየቀኑ ቆልቶ ፈይቶ አፍልቶ በሲኒ ማቅረብ የሚባል የአገልግሎት አይነት ነው ስለዚህ እሱን የአገልግሎት አይነት እሰጣለሁ ብላችሁ ታቀርባላችሁ የገበያ ፉክክሩ ምን ይመስላል እሱ ፓርት ጊዜ መቀመጥ አለበት የገበያ ፉክክሩ እንደሚታወቀው የጀበና ቡና አሁን በጣም የሚሸጥ ነው ሜክሲኮ አካባቢ ላይ በአማካይ ከ10 ብር እስከ 20 ብር በሲኒ ይሸጣል ስለዚህ እኔ ደግሞ በ15 ብር በአማካይ አንድ ሲኒ ቡና እሸጣለው እዛ አካባቢ ላይ በጣም በርካታ ፉክክር አለ ሞሎች ውስጥ በጣም ይሸጣል መንገድ ላይ በጣም ይሸጣል ሆቴል ቤቶች አሉ ካፌዎች አሉ ባሮች አሉ በጣም ብዙ ቡና የሚሸጥበት ቦታ እንዳለ አቃለሁ ብላችሁ ትጀምራላችሁ ኮምፒቲሽኑ ማወቅ አለባቸው ስለዚህ ደግሞ የማርኬቲንግ ስትራቴጂ ደግሞ ምንድን ነው ከተባለ የማርኬቲንግ ስትራቴጂ እንዲህ ስም መደረግ አለብን ለምሳሌ ቡና ቀን ሙሉ ላይ ሊጠጣም ይችላል ግን በዋናነት ጠዋትና ምሳሳ ስለሚጠጣ ጠዋትና መሳሳ ላይ በጣም ሳቢ በሆነ መልኩ ምናልባት ሰዎች እጣን ሲጨስ ሊወዱ ይችላሉ ሳር ሲጎዘጎዝ ሊወዱ ይችላሉ ደግሞ ሰዎች በቢሮቸው ደግሞ ምሳቸውን ከበል መጠጣ ሊፈልጉ ይችላሉ ስለዚህ በየቢሮቸው መውሰድ ስትራቴጂ ነው እሱ ደግሞ የቡና አፈላል ስልታችሁ ደግሞ ምንድን ነው አገልግሎቶች የምሰጡ ከሆነ ስልታችሁ ምንድን ነው ስለዚህ ስልታችሁ ሊሆን ይችላል ከሌሎቹ ለየት ማለት የምትፈልጉ ከሆነ የቡናውን አይነት በአግባቡ መምረጥ ጥሩ ጣዕም ያለው የቡና አይነትን መምረጥ ምክንያቱ የቡና ጣዕም ምክንያቶች በተለያየ መልኩ አቢዝ ሊደረጉ ስለሚችሉ ጥሩ የቡና ጣም መምረጥ በደንብ በጽዳት መያዝ ቦታዎቹን በጣም ጽዱ ማድረግ ምናልባት አንድ ኪሎ ቡና ሰማንያ ሲኒ ይወጠዋል የሚል አማካይ ከሰዎች ጠይቄ ያገኘውት ነው ምናልባት ሁለት ኪሎ ስኳር ለአንድ ኪሎ ቡና ኮንሱም ሊያደርግ ይችላል ሰው እሱን ታሳቢ ተደርጎ ከሰዎች ሄዳችሁ አጥንታችሁ የምታመጡት ነው ሂማን ሪሶርሱ ደግሞ ምን ይመስላል የሰው ኃይሉ ምን ይመስላል ሁለት ሴቶች እየተለዋወጡ ቢሰሩት አንዷ ስታፈላ አንዷ የምታቀርብ ቢሆን በሌላ ቀን ደግሞ አንዷ ስታቀርብ አንዷ የምታፈላ ቢሆን ለሁለት ሰዎች የስራ ድል ይፈጥራል የሚል የሰው ኃይል ዝርዝር ጽፋላችሁ የእናንተ ቢዝነስ ሰፋ ያለ ከሆነ አስር ሰዎች ይቀጥራለሁ በዚህ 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 የትምህርት ደረጃ ላይ ያሉ ሰዎች ልትሉ ትችላላቸው ግን ይሄ በቀላሉ ሳምፕል እያሳየዋችሁ ስለሆነ እሱን ታሳቢ ያርጉልኝ ከዛ በኋላ የመጀመሪያዎቹ የወጪ ዝርዝሮች ምን ይመስላሉ በጣም በቀላሉ ምንም ዝባዝን ኬስ አታበዙ በቀላሉ መስራት ይችላል ለምሳሌ ፍቃድ የማውጫ ወጪ ካለበት ምናልባት ፍቃድ ባይወጣበት ብዬ ነው የሶስት ወር የቤት ኪራይ ብከፍሉ ቡና አምሳ ኪሎ ብትገዙ መቶ ኪሎ ስኳር ካገኛችሁ ነው እሱንም ግን መቶ ኪሎ ስኳር ብትገዙ ወንበር ጠረጴዛ ቢያንስ አስር ብትገዙ ሲዲ ጀበና ማንደጃ ጣም ማጨሻ ረከቦት ብትገዙ ሌሎች ወጪዎች ቢኖሩባችሁ ውሃ ምናምን ሊሆን ይችላል ለሁለት ሰራተኛ በየወሩ ሶስት ሽብር ብትከፍሉ የራሳቸው ቢዝነስ ስለሆነ በባዶ ኬሽ ከሚሄዱ ብላችሁ ብከፍሉ እንደማለት ነው ጠቅላላ በሶስት ወር ውስጥ የምታወጡት ወጪ መቶ ሽብር ነው ለቦታ 30 ሽብር ብትከራዩ እንደማለት ነው የሶስት ወር ቅድሚያ ክፍያ 30 ብር ቋሚ ቃ የሚባሉትን ወንበር ጠረጴዛ ሲኒ ጀበና ብትገዙ እንደማለት ነው ስለዚህ እሱን ገዝታችሁ በሶስት ወር ውስጥ ለሶስት ወር የሚሆን መቶ ሽብር የሚያስወጣችሁ ቢሆን ከዛ የመጀመሪያ ወር ላይ የዚህን የመቶ ፐርሰንታይድ መውሰድ ትችላላችሁ ለምሳሌ ከሰላሳ ሽብሩ ላይ አስር ሽብሩን በመጀመሪያ ክፍያ እንደከፈላችሁ ብታስቡት ቡና ለመጀመሪያ ወር ብቻ የሚበቃችሁን ብትገዙ ስኳርን በተመሳሳይ እንደሱ ብትገዙ ጠቅላላውን ገዝታችሁ ትጀምራላችሁ ማለት ሳይሆን ግን በሶስት ወር ውስጥ ምን ያህል ወጪ ያለባችሁ የሚለውን እንድታቁ የስራ መጀመሪያ ወጪ ዝርዝር ትሰራላችሁ ስለዚህ የመጀመሪያ ወር ላይ አ1 ሽብር ወጪ ብታወጡ ይሄ ቢዝነስ እናንተ መታወጡ ከሆነ ነው በብድር ከሆነ የምትሰሩት ቢዝነሱን ምን ያህሉን ተበድራችሁ ምን ያሉን ከእናንተ አድርጋችሁ መቶ ሽብሩ እንደምትሸፍኑ ትጽፋላችሁ ሀምሳ ሽብር ከናንተ ከሆነ ሀምሳ ሽብር ከባንክ ከሆነ ሳ ሽብር ከ ሳ ሽብር ከባንክ ልትሉ ትችላላችሁ ይሄ ግን በራሳችሁ ብትሰሩ ብይ ነው የሰራውላችሁ የገቢ ሁኔታ አስምን ይመስላል ሽያጭ ቡና ነው የምትሸጡት ስለዚህ አንድ ሲኒ ቡና በአስራ አምስት ብር ብሸጥ የመጀመሪያው ወር ላይ በአማካይ ሰማኒያ ሲኒ ቢወጣለት በአስራ አምስት ብር ብሸጠው ስድስት ቀን በወር ውስጥ ቢሰራ በሁለተኛውም በተመሳሳይ ሶስተኛ ወር ላይ ምናልባት ቡና እንኳን ሀያ ብር ቢገባ ከሶስት ወር በኋላ ሀያ ብር ቢገባ ብላችሁ ታሳቢ ያደርጋችሁ ነው ስለዚህ ይህን ስታባዙት ገንዘቡን ታገኛላችሁ በአማካይ 8 ሲኒ ቢወጣላችሁ አንዱን ሲኒ በ15 ብር ብሸጡ በወር ቅዳሜ ድድእህድ እንኳን ብታርፉ አራት ቀን ብታርፉ 26 ቀን ትሰራላችሁ ስለዚህ ስታባዙት ገቢ ስንት ይሆናል በሶስት ወር ውስጥ መቶ ሺህ መቶ ብር መጣ ማለት አማካይ ነው ኤግዛምፕል ነው እየሰራውላችሁ ያለው ተመልካቾች እናንተ የየራሳችሁን በጣም ኤግዛክት አድርጋችሁ መስራት ትችላላችሁ ስለዚህ መቶ ሺህ መቶ ብር መጥቷል በሶስት ጦር ውስጥ የምታወጡት ወጪ መቶ ሺህ ብር ነው በሶስት ጦር ውስጥ የምታገኙት ገቢ መቶ ሺህ መቶ ብር ነው የመጣው ስለዚህ ቋቢ ንብረቶች አሏችሁ ወንበር ጠረጴዛ ከአሁን በኋላ ልትገዙ አትችሉም እነዚህ ልትገዟችሁ አትችሉም መቶ ሺህ ብር ያስወጧችሁ ሲኒ ጀበና ረከቦ ድጋሚ ልትገዙ አትችሉም በቀጥሎ ሶስት ወር ላይ ስለዚህ ምንድን ነው ፖዘቲቭ መቶ ብር አላችሁ ማለት ነው ለራሳችሁ ደሞዝ ከፍላችሁ ወንበር ጠረጴዛ ረከቦት ገዝታችሁ ኦፕሬሽናል ኮስቱን ችላችሁ መቶ ብር ፖዘቲቭ አላችሁ ስለዚህ በኮስት ቤኔፊት ሬሾ ብታዩት በቀጥሎ ወራቶች ውስጥ እያዋጣ የሚሄድ ቢዝነስ ሊሆን እንደሚችል ማሰብ ትችላላችሁ ከዛ ካሽ ስሩለት በጣም በቀላሉ ካሽ ካሽፍለው ሰርቻ ሳይቻቸዋሉ ገቢ ሽያጭ ታስቀምጣላችሁ ወጪ ታስቀምጣላችሁ ንግድ ፈቃድ አውታችሁ ግብር ውስጥ ያላችሁ ከሆነ ግብር ተቀናሽ እንዲሆን ልታደርጉ ትችላላችሁ ከባንክ ተበድራችሁ ከሆነ የባንክ ብድር ካለባችሁ የባንክ ብድር ተቀናሽ ታደርጋላችሁ እነዚህም በሙሉ ተቀናሽ አድርጋችሁ የተጣራ ገቢ ካሽ ትሰራላችሁ ስለዚህ በዚህኛው ቢዝነስ ግብር በሶስት ወር ውስጥ የማይከፈል እንኳን ቢሆን ብለን ብናስብ በብድር ያልተሰራ ነው ብለን ብናስብ የአአንድ ሺህ ብር ገቢ ሲቀነስ ሰላሳ አንድ ሺህ ብር ገቢ ብታደርጉት ኔጌቲቭ አስር ብር አላችሁ ኔጌቲቭ ነው የመጀመሪያ ወር እዳ ነው ሁለተኛና ሶስተኛ ወር ላይ ግን አራት ሺ ሰባት ብር ከዛ ደግሞ ዘጠኝ መቶ ብር ፖዘቲቭ ትርፍ እያመጣችሁ ትሄዳላችሁ ካሽ ፍሎ እሱን ነው ግን ታሳቢ ነገሮች አሉ አስምሽ የምንላቸው ምን ማለት ነው ሀያ ስድስት ቀን ብትሰሩ አለም ሶስተኛ ወር ላይ ቡና ሀያ ብር ቢገባ የምትሸጡት ቡና ስኳርም ቡናም በተቀራራቢ ዋጋ በተባለ ዋጋ ብታገኙ ሰራተኞቹ ራሳችሁ ስለሆነ የምትሰሩበት ሶስት ሶስት ብር በየወሩ ለመቀበል ፈቃደኛ ብትሆኑ ምክንያቱም ይሄ ቢዝነስ ነው ነገ ተነጎዲያ ስናተርፍ እንለወጣለን በሚለው አስተሳሰብ ብትሰሩ ይህም በሙሉ አሰምሽን ውስጥ ነው ቢዝነስ የሚሰራው ስለዚህ ታሳቢ ምክንያቶች ያሉበት ቢዝነስ እንደሆነ አስቡት ይሄ በጣም በቀላሉ ለምሳሌ ብድርና ቁጠባ ተቋም ላይ የብድር አቅርቦት ለማግኘት ቢዝነስ ፕላን ስሩ ብትባሉ ሌሎች ፈንድ የሚያደርጋችሁ ሰዎች ቢዝነስ ፕላን ስሩ ቢሏችሁ ራሳችሁ ቢዝነስ ለመጀመር ዝም ብላችሁ በደምሳሳው በግምት ከምትጀምሩ በተጻፈ ወረቀት በወጣለት የቢዝነስ ፕላን መስራት የምትፈልጉ ከሆነ በቀላሉ ይሄ በአራት ገጽ መስራት ትችላላችሁ ይሄ ሙሉ የቢዝነስ ፕላን መያዝ ያለበትን ይዟል እንደ አይነት እየጨመራችሁ እየጨመራችሁ ልትሄዱ ትችላላችሁ ለምሳሌ የካሽ ፍሎውን ስትሰሩ የሚቀናነሱ ወጪዎች አሉ ልበትሉ ትችላሉ ለምሳሌ እኔ የግብአት ወጪ የሚለው ላይ የሰራተኛ ደሞዝንም ስኳር መግዣውንም ወንበር የተገዛበትንም ጨምሬ ነው የሰራውላችሁ ግን እናንተ ምልታደረግ ትችላለሁ የግብአት ወጪ ብላችሁ የቡና የሰራተኛ ደሞዝ እያላችሁ ልትነጣጥሩ ትችላላችሁ ግን ሄዳችሁ ሄዳችሁ መጨረሻ ላይ የግብአት ወጪ ብላችሁ ነው የምትጨርሱት ተበድራችሁ ከሆነ ሁሉ ጊዜም የብድር ኢንተረስትሬትና ፕሪንስፓል ፕሪንሲፓል መከፈል አለበት እሱም ተቀናሽ አርጋችሁ ትጽፋላችሁ ተበድራችሁ ከሆነ ማለት ግብር ያለባችሁ የቢዝነስ አይ ከሆነ ግብር የዚህ ያህል ፐርሰንት ያህል ተቀናሽ ታደርጋላችሁ መጨረሻ ላይ ኔት ካሽ ታገኛላችሁ የተጣራ ገቢ ታገኛላችሁ እሱን አይታችሁት ለረጅም ወር ኔጌቲቭ ካልሆነ ጥሩ ናችሁ ማለት አሁን በዚህ ቢዝነስ የመጀመሪያ ወር ላይ በአስር ሺህ ብር ኔጌቲቭ አለበት ራሱ አይመልስም ማለት ነው ወጪውን አይመልስም ለምን ወንበር ጠረጴዛ ገዝታችኋል ወንበር ጠረጴዛ ደግሞ ለአንድ ወር ብቻ የሚያገለግል አደለም ስለዚህ የሚቀጥለው ወር ላይ ወንበር ጠረጴዛ አትገዙም ካያችሁ ቢዝነሱ ወደ አ ብር አደገ ከዛ ሶስተኛ ወር ላይ በተመሳሳይ ወንበሮቹ ሊቀጥሉ አይችሉም ሽያጫችሁን ሀያ ብር አስገብታችኋል አንድ ቡና አንድ ምሸጡትን በሲኒ ቡና ቡናና ስኳር የምትገዙበት ዋጋ አንድ የመጀመሪያ ወር ላይ ከገዛችሁ ሶስተኛ ወር ላይ የሚኖር የዋጋ ልዩነት አፌክት ላይ ያደርጋችሁ ይችላል ስለዚህ ገቢያችሁ ወደ 9600 ብር አደገባል አሁን ሶስተኛ ወር ላይ ቢዝነሱን እንኳን ብታቆሙት 9600 ብር አግኝታችሁ ወንበር ጠረጴዛ ሲኒ ረከቦት ያላችሁ ሰዎች ነው የምትሆኑ ስለዚህ ወንበር ጠረጴዛ ረከቦታችሁ ሸጣችሁ እንኳን ብትወጡ ኔቶቻችሁን መመለስ እስከምችሉበት ድረስ ቢዝነሱን እየሰራችሁ ልትቀጥሉ ትችላላችሁ ማለት ነው ስለዚህ በቀላሉ የቢዝነስ ፕላንን እንደዚህ መስራት ትችላላችሁ በአማረኛ ነው ያደረግኩላችሁ በጣም በአጭር ሰዓት ውስጥ ነው የጻፍኩላችሁ ግን ቢዝነሱ የምሰሩት ሀ ብላችሁ መጀመሪያ ሰርች ማድረግ አለባችሁ ለምሳሌ ሜክሲኮ ካ ከሆነ የምትሰሩት ወይ ደግሞ ሌላ ከተማ ውስጥ ያላችሁ ሰዎች ከሆነ የምትሰሩት መጀመሪያ ላይ ቦታው ላይ ሄዳችሁ ያለውን ኢንቫይሮንመንት ማወቅ አለባችሁ ይሄኛውን ታሳቢ ያደረግላችሁ ምን ብዬ ያለው ፒዲፉን ዘኢትዮጵያ ኢኮኖሚስት ቪዩ ቴሌግራም ላይ ያስቀምጥላቸዋሉ ሜክሲኮ እንደሚሰራ አስቀምጫለሁ ባታ የሚባል ህንፃ ዝብ ማጅን አድርጌ ባታ የሚባል ህንፃ ቢኖር ብዬ አስብ ባታ የሚባለው ህንፃ ውስጥ አራተኛ ፍሎር ላይ ሌላ የጀበና ቡና መኖሩን ጠቅሻለሁ ኮምፒቲሽን ላይ አይታችሁት ከሆነ ኮምፒቲሽን ላይ ጠቅሻለሁ አካባቢ ላይ በጣም ብዙ ካፌዎች እንዳሉ ብዙ ሆቴሎች እንዳሉ ብዙ የሞሎች እንዳሉ ብዙ ቡና የሚሸጡ ሰዎች እንዳሉ ጠቅሻለሁ ማየት ያስፈልጋል ማለት ነው ዝም ብላችሁ ልትገምቱ አችልም አካባቢ ላይ መሄድ አለባችሁ እኔ አካባቢውን እንግዲህ ሜክሲኮ ጋር ስለምመላለስ ስለማቀው ዝም ብዬ ገሳ ድርጌ አስቀመኩላቸው ከዛ ፈረስት ፍሎር መሀል ላይ ባገኝ ብላችሁ ነው አናግራችሁ ልጨርሱ ትችላላችሁ በቃ ሰዎቹን የሞሉን ባለቤት እዚች መሀል ላይ ትንሽ ካሬን ቦታ የምታገኙ አስር ወንበር ቁጭ የምታደረግ ቦታ እንደምታገኙ ስታረጋግጡ ከዛ እንደማን መኖራችሁንም ታረጋግጣላችሁ ሄዳችሁ እዛ ቦታ ላይ ሞባይል ምናም የሚሸጡ ሊኖሩ ይችላሉ ሱቆች ሊኖሩ ቡቲኮች ሊኖሩ ይችላሉ ባንክ ቤቶች ሊኖሩ ይችላሉ ቢሮዎች ሊኖሩ ይችላሉ እነሱ እንዳሉ አስባችሁ ከውጭ እነማ ሊኖሩ ይችላሉ ብላችሁ አስባችሁ የሚመላለስ አለ ወይ ምርጫ አለ ወይ እዚጋ መሸጥ ይችላለ ወይ የአካባቢ ዋጋ ስንትነው ወይ የሚለውን ቼክ አርጋችሁ ነው ቡና ይገኛል ወይ ስኳር ይገኛል ወይ የሚለውን ቼክ አርጋችሁ ነው ፍቃድ የሚያስፈልገው ቢዝነስ ነው አይደለም የሚለውን ቼክ አርጋችሁ ነው ለአካባቢ ኪራይ ቅድሚያ የሶስት ወር ነቸው አደለችም እሱን አረጋግጣችሁ ነው የሶስት ወር ክፍያ መያዛችሁን አረጋግጣችሁ ነው በየወሩ መክፈል ይቻላለሁ የሚለውን አረጋግጣችሁ ነው አሉ የሚባሉትን ወጪዎች ዋጋ ረከቦት ሲኒ ስንት እንደሚገዛ ማወቅ አለባቸሁ ሁሉንም የምሰሩትም ቢዝነስ ሳምፕል ነው ማቀርበ ተመልካቾች ይህን ሳምፕል ወስዳችሁ የእናንተ በቀላሉ መስራት ትችላላችሁ በቀላሉ ማለት ነው አንዳንድ ቴምፕሌቶች ከሁለት ገጽም ላይ በልጡ ይችላሉ ገጹ ስለበዛ አይደለም ቁም ነገሩ ኮንቴንቱ ግን የኤክስኪቲቭ ሰመሪ ኢንትሮዳክሽን ባክግራውንድ ማርኬት አናሊሲስ ኮምፒቲሽን ፋይናንሻል አናሊሲስ መያዙን ማረጋገጥ አለበት ፋይናንሻል አናሊሲስ ማለት ምንድን ነው ይሄ የኮስት ኮስት የሰራንበት ኢንከም ስቴትመንቱ ካሽ ፍሎን በቴብል አድርጋችሁ ልሰሩ ትችላላችሁ ከፈለጋችሁ ደግሞ በናሬሽንም አድርጋችሁ መስራት ትችላላችሁ ስለዚህ በዚህ አግባብ ሰርታችሁ የራሳችሁን ቢዝነስ ፕላን መቅረጽ ትችላላችሁ ይህንን ፒዲፍ ላይ በፒዲፍ አድርጌ ያስቀምጥላቸዋለሁ በአማረኛ የሰራውላችሁ ብዙዎቻችሁ መጠቀም እንድችሉ በማሰብ ነው በእንግሊዝኛ የምትሰሩ ሰዎች ይህንን ትራንስሌት ማድረግ ትችላላችሁ እናንተ ደግሞ ሰፋ ልታደረጉ ትችላላችሁ እኛ በቴዎሪ አብዛኛው ሰው በቴዎሪ ይማራል ግን በኤግዛምፕል የሰሩ ማቅረብ ላይ ትንሽ ስለሚያስቸግር ነው ብዙዎቻችሁ ለመሞክር የምትቸገሩ ስለዚህ ይህንን እንደ ሳምፕል አድርጋችሁ ልትጠቀሙ ትችላላችሁ የሚያገዛችሁ ነገር እንደሰራውላችሁ ተስፋ ረጋለሁ ማንኛውም ጥያቄ አስተያየት ካላችሁ ደግሞ ኮሜንት ላይ ልታስቀምጡልኝ ትችላላችሁ ለነበረን ቆይታ ከልብ ከልብ አመሰግናለሁ መልካም ቀን